سلام دينا استلن يتودداتو نايت كبراتو يبيت امارا ميديا ارماست ملكاتوچاچن بيالاتو بسلامتاچن يدرس يالن اهو لساتو مدمت يالباتون مرادوچ يزن قربنال اسكا زغجتاچن فصامي يدرس حبراچون هونو ادلانتا وغنطيرا كتمات يتنانت يدرون طقات تفصموال يمسراق امارا فانو وانا مسراتو دلانتا امباسل حبرو ورداوش ناتشو انزي 3 ورداوش وتادري مسرات ادرغو يمسراق امارا فانو بسمينن ادورلو يتلايو اوبريشنوچن يادرغا يگنال لبلبالوچو بوچالي بكوتابر بدلانتا بوربابو بحبرو وردا مرسانا ولديا ياگزازن طورنا ودادرون ميليشا سيدمسسو سنبتوال بكوتابر وردا ورقاريا بچا 113 بدورلو كميگنو هولم ورداوش يتوطاطا ميليشا تادم سسوال بتهول لداري وردا 27 يميل شابالات تغلوال بامباسل وردا 148 يميل شابالات ودا گداج يگبو سيون كزي وست گماشو تغرلو گماشو طفتو اهون يقروت 18 بچاناتو تبلوال كسامنت بفيت بوچ علي حيق بنبره وگيا 200 بلا ياگزازو وتادروش ترمسسوال برنكا ميكائيل بچا باند گودگوار 8 ياگزازو سراويت بموتاچو تناغروال بزي تبساچو بلصگنان نصحان زيبوچن وطاتوچ بگبيا سفرا ببيت كريستيان بمناريا بهوتيلنا ريستورانتوچم ياسقايي يگنال አማራ ክልል በፋኑና በመከላከያ ሰራዊት መካከለ ጦርነት ከተጀመረ በኋላ ትናንት በደናንታ ወረዳ ወገልጤ የተጣለውን ጨምሮ 61 የድሮን ጥቃት ደርሷል። በዚህም በርካታ አርሶ አደሮች፣ ተማሪዎች፣ የቤተክርስቲያን አገልጋዮች ተገለዋል። ብልጽግና የፋኑን ጦር ማሸነፍ አልቻለም። ከሰሞኑን አዲስ ስትራቴጂም ነርፏል። ከላይ በድሮን ከታች በከባድ መሳሪያ ህዝብን ማሸበር የሚል እቅድ አንዱ ነው። ሌላው ዋናው አና የፋኑ አመራሮች ላይ የድሮን ጥቃት ማድረስ ነው። በሌላ በኩል የአማራ ነገር ቀድሞ የዘመነ በታሪኩ ሀገሩን ከፍ ያደረገ ላለንበት ስልጣኔ ጉልህ አሻራ ያስቀመጠ ፊደል ቀርጾ ያስተማረ ሀገርን በነገስታት ጥበብና በህዝብ ልጅ ፋኖ አስከብሮ የኖረ ሀገሩን የሚጠብቅ ህዝቡን የማያስገዛ ታሪክን ሳያዛንፍ ለህዝብ ያስተላለፈ ህዝብ ነው። ይህ ህዝብ ሀገር ሰላም ሆኖ እንድትቀጥል ያለውን ጥበብ በመጠቀም እየታገለ ያለ ነገር ነው። የዚህ ህዝብ እውነታና ሀቅ ያልተዋጠለትና የሚተናነቀው ወራሪና ጨፍጫፊ ኃይል በገዳዮቹ በኩል አማራን ለይቶ እንደ ህዝብ ሲጨፈጭፍና የመከራ ዶፍ ሲያዘንብበት ይውላል። በዘረኝነት ተቆጥቁቶ ያደረውና በአማራ ጠላት የሰከረው ቡድኑ አማራ ሰርቶ በሰጠው ሀገርና ገንዘብ አማራን እያስጨፈጨፈና የጠላቻ ጥጉን እያሳየ ይገኛል። ሀገር በሰላም የማስተዳደር ችሎታም ሆነ ጥበብ የሌለው የመንግስት ህዝብ የሚያነሳውን ጥያቄ ባፈሙዝም ለማስባል የሀገሪቱን ጦር በህዝብ ላይ የሚያዘምት በደም የጨቀየ ወንጀለኛ ነው። ነገር ግን የህዝብ መከራና ስቃይ ገፍቶ እዚያ ያደረሰው ፋኖ በየጦር ግንባሩ ድንቅ የሆነ ድል እየተቀዳጀ በአማራ ጠላቻ የሰከረውን ቡድን መዳረሻ ሳጥቶታል። የፋኖን በትር መቋቋም አቀተው የብልጽግና ጦር ወደ ንጹሃን ህዝብ በማቋረጥ መልኩ ከባድ መሳሪያ እየተኮሰ በድሮንም እየጨፈጨፈ ይገኛል። የአማራ ህዝብ ሆይ ከዚህ የበዛ መከራ የለምና ልጆችህን በነጻነት ለማሳደግ በማንነትህ የመጣን ቡድን በየቦታው እስከ ድል ብስራትህ ታገል ሲሉ የመረጃ ምንጮች መልእክታቸውን አስተላልፈዋል። በወቅታዊ ጉዳይ ላይ ከእናት ፓርቲ የተሰጠ መግለጫ። በምስራቅ አርሲ ሸርካ ወረዳ ቦሰሌ መድኃኔዓለምና ሴሮ ቅዱስ ሚካኤል ቤተክርስቲያን ህዳር 13 ቀን 2016 ዓ.ም ተምራት በተፈጸመ ጅምላ ጭፍጨፋ 27 የኦርቶዶክስ ሃይማኖት ተከታይ ንጹሃን ዜጎች ባሰቃቂ ሁኔታ መገደላቸውን ከአካባቢው ነዋሪዎች ለመረዳት ችለናል። ይህም ጥቃት ቀጥሎ ህዳር 17 ቀን 2016 ዓ.ም ተምራት ደግሞ 8 ሰዎች በተመሳሳይ መልኩ ሲገደሉ በድምሩ 35 የኦርቶዶክስ ሃይማኖት ተከታይ ንጹሃን ዜጎች መገደላቸውን አረጋግጠናል። በርካቶችም ከባድና ቀላል ካል ጉዳት እንደደረሰባቸው ታውቋል። በዚህ ጥቃት ነፍሰ ጡር ሴትን ጨምሮ ጨቅላ ህፃናት የተገደሉ ሲሆን 11 ሟቾች የአንድ ቤተሰብ አባላት ናቸው። በአካባቢው የኦርቶዶክስ ሃይማኖት ንጹሃን ዜጎች ላይ መሰል ጥቃት ሲፈጸም በ2016 ዓ.ም ለአራተኛ ጊዜ ሲሆን በአሁኑ ወቅትም በከፍተኛ ስጋት ውስጥ እንደሚገኙ ለማረጋገጥ ችለናል። በተለይ የአካባቢው ነዋሪ ራሱን ይከላከልበት የነበረውን ትጥቅ በመንግስት አመራሮች እንዲፈታ ከተደረገ በኋላ የተፈጸመው ጥቃት መሆኑ መላው ኢትዮጵያውያንን አሳዝኗል። የአካባቢው የመንግስት አመራሮች በቀጥታም ሆነ በተዘዋዋሪ የዚህ የተቀናጀ የጅምላ ጭፍጨፋ ተባባሪ ስለመሆናቸው ከዚህ በላይ ማሳያ ሊኖር አይችልም። ባለፉት 5 ዓመታት በሌሎች የኦሮሚያ አካባቢዎች የደረሱት የጅምላ ጭፍጨፋዎች አልበቃ ብለው ዛሬም ይህንኑ እኩይ ተግባር በመዋቅራዊ አሰራር ማስፈጸም ያለንበትን አሳፋሪ ስርዓት ቁልጭ አድርጎ ያሳያል። ክብር የሆነውን የሰው ልጅ ስር በሰደደ ጥላቻ ተጠምዶ ጅምላ ጭፍጨፋ መፈጸም በፈጣሪም ሆነ በህግ ፊት ፈጽመው ምህረት እንደሌለው ሊታወቅ ይገባል። ይሁን እንጂ ስርዓቱን እራሱ የጅምላ ግድያው አቀናባሪ በመሆኑ ለፈሰሰው ደም ፍትህ ይሰጣል ብለን አናምንም። ከዚህ ቀደምም ሲያደርግ አልታየም። ዛሬ በአርያም የሚጮሁ የጅምላ ግድያ ሰለባ የሆኑ ንጹሃን ዜጎችን ደም የጊዜ ጉዳይ ካልሆነ በቀር ፍትህ እንደሚያገኝ አንዳች ጥርጥር የለንም። በአማራ ክልል ዛሬ ከዳር እስከ ዳር የተቀጣጠለው ህዝባዊ አመፅ አንደኛው መንስኤ ለተከታታይ 3-10 ዓመታት በላይ ይህንን አይነቱን ጨምሮ በአጠቃላይ የዜጎች በማንነታቸው በጅምላ መጨፍጨፍ መሆኑ ሊሰመርበት ይገባል። የድርጊቱ አቀናባሪዎችና ፈጻሚዎች ከተጠያቂነት እንደማያመልጡ እየገለጽን ግጭት ጠማቂ አካላት ከኦርቶዶክስ ተዋህዶ ሃይማኖት ተከታዮች ላይ በደም የተለወ
ወሰጃችሁን እንድታነሱ አጥብቀን እናሳስባለን። ስለ ሃይማኖታቸው ህይወታቸው ያለፈውን ዜጎቻችንን ነፍስ እግዚአብሔር በገነት እንዲያሳርፍ በህይወት ለተረፉ ቤተሰቦቻቸው መጽናናትን እንዲሰጥን እንመኛለን ሲል እናት ፓርቲ መልእክቱን አስተላልፈዋል። በአማራ ክልል የተፈጠረውን ችግር በጦርነት መፍታት አይቻልም ስንል ለጠቅላይ ሚኒስትር አብይ ነግረናቸዋል ሲሉ ማይክ አመር ገለጹ። የአሜሪካ የታችኛው ምክር ቤት ኮንግረስ የውጭ ጉዳይ ኮሚቴ የአፍሪካ ጉዳዮች ንዑስ ኮሚቴ በኢትዮጵያ ተስፋ ወይን ስጋት የአሜሪካ ፖሊሲ ሁኔታ በሚል ርዕስ ትናንት ሐሙስ ህዳር 20 ቀን 2016 ዓ.ም የሚመለከታቸውን የሀገሪቱ ባለስልጣናትን ጠርቶ ምስክርነት ሰምተዋል። የኮንግረሱ የአፍሪካ ጉዳዮች ንዑስ ኮሚቴ በነበረው ፕሮግራም የአሜሪካ የአፍሪካ ቀንድ ልዩ ልዑክ ማይክ አመር እና የዩኤስኤድ የአፍሪካ ረዳት አስተዳደር ቴይለር ቤከልማን ተገኝተው ገለጻ የሰጡ ሲሆን ከአባላቱ ለተነሱ ጥያቄዎች ምላሽም ሰጥተዋል። የኮንግረስ የውጭ ጉዳዮች የአፍሪካ ጉዳዮች ንዑስ ኮሚቴ ሰብሳቢ የሆኑት ጆን ጄምስ በትግራይ ተካሂዶ የነበረውን ጦርነት፣ በአማራና ኦሮሚያ ክልሎች ላይ በመካሄድ ላይ ያለው ግጭት እንዲሁም የጠቅላይ ሚኒስትሩ በቀይ ባህር ዙሪያ የወደብ ተጠቃሚነት ጋር በተያያዘ ያደረጉትን ንግግር በመጥቀስ የኢትዮጵያን ሁኔታ እጅግ እንደሚያሳስባቸው አስታውቀዋል። በአማራ ክልል በፋኖና በፌዴራል መንግስት ወታደሮች መካከል ያለውን ግጭት ለማስቆም የአሜሪካ መንግስት እየጣረ ነው ተብለው የተጠየቁት ማይክ አመር አሁን የሚል ምላሽ ሰጥተው ባለፈው ሳምንት በአዲስ አበባ ከጠቅላይ ሚኒስትሩና ከከፍተኛ አማካሪዎቻቸው ጋር በተገናኘንበት ወቅት በአማራ ክልል ያለውን ችግር በወታደራዊ መንገድ ምንም አይነት መፍትሄ ማምጣት እንደማይቻል ገልጸንላቸዋል። ሰላማዊ ድርድር እንዲጀምሩ መክረናቸዋልም ብለዋል። አማራ ከ30 ዓመት በላይ በታቀደና ስሌት በተሰራበት መልኩ ከምድር እንዲጠፋ ሀገርን በመግዛት የተፈራረቁ መንግስታት እውቀታቸውን ሁሉ የተጠቀሙት አማራን ለማጥፋት ሴራ በመቀመር ነው። ነገር ግን አማራ እየገደሉት የሚበዛ እየገፉት የማይወድቅ እየረሸኑት የጸና ነገር ነው። ኢትዮጵያ አሁን ለዓለም ባስተዋወቀቻቸውና በምትኮራባቸው ታሪኮችና ሀገር ባላት መልካም ነገር ሁሉ ቀዳሚውን ድርሻ ይወስዳል። አማራ በስልጣኔና በስነ ልቦና ጽናት በልጦ ስለተገኘ ሀገርን እንደራሱ ስለወደደ በሄደበት ሁሉ የተደገሰለት ሞት ነው። በተለያዩ የሀገራችን ክፍሎች በተለይ በኦሮሚያ ክልል አማራን ለማጥፋት ታቅዶና በጀት ተበጅቶለት የሚሰራ የአማራ መኖር የሚያመው ብዙ ኃይል አለ። ይህንን መከራ እየተቀበለ ባለው በአማራ በህዝብ ገንዘብ እዚህ ደርሰው በህዝብ ድምፅ ስልጣን ይዘው ህዝብ አስተምሮ አክብሯቸው እዚህ የደረሱ የእምነት አባቶች፣ የሀገር ሽማግሌዎች፣ ፖለቲከኞች አማራ በማንነቱ እየተመረጠ ሲገደል፣ ለሰው ልጅ በማይመስል አሰቃቂ ድርጊት ሲረሸን፣ ዝም ብላችሁ ዛሬ ለማስታረቅ ለመሸምገል የምትመጡ መጀመሪያ እንደ ሰው አስባችሁ ከእውነት ጋር ቁሙ ይላሉ የመረጃ ምንጮች። አማራ የከፈለው መከራ ያሳለፈው ስቃይ ታሪክ ከትቦ አይዘልቀውም። በምድር ከባዱን ሁሉ ግፍ አስተናግዷል። ተረሽኗል፣ በር ተዘግቶበታል፣ ተቃጥሏል። እናት ከልጇ ፊት ሆዷ ተዘርግፏል፣ አራስ ህፃኗም ተገሏል። መከራ እስከ ድንበሩ ያየው ይህ ህዝብ ከከፈለው መከራ ብዛትና አሁንም እየደረሰበት ካለው ግፍ ተምሮ ዛሬ ላይመለስ ነፍጥ አንግቦ ለነፃነቱ ይዋደቃል። እየደረሰበት ካለው በደልና መከራ በላይ ጦርነት ሊያመጣው የሚችለውን ህመም አይኖርም። ሀገር ይመራል ተብሎ የተቀመጠው መንግስት ንጹሐን ላይ የሚተኩሱ ሰብል የሚያቃጥሉ ሴት የሚደፍሩ የእምነት ተቋማት የሚያቃጥሉ የሰብአዊነት እንጥፍጣፊ የሌላቸው በአማራ ጥላቻ ሰክረው ደም የሚያፈሱ አሰማርቶ ህዝብ እንደ ህዝብ በሚያልቅበት ሰዓት ለአማራ ትግል እንቅፋት የምትሆኑ እንድትጠነቀቁ የመረጃ ምንጮች መልእክታቸውን አስተላልፈዋል። አማራ የመከራ ቋት ተንዶ ለነፃነቱ የሚከፍለውን መስዋዕትነት ሊከፍል ተነስቷል። ህመም የቀሰቀሰው ትውልድ በደል ገፍቶ እዚህ ያደረሰው ህዝብ ድልና ብስራት ወዳለበት ጎዳና ጉዞ ጀምረዋል። የተወደዳችሁና የተከበራችሁ የቤተ አማራ ሚዲያ አድማጭ ተመልካቾቻችን ለሰዓቱ ያዝንላችሁ ዘገባዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችን ላይክ፣ ሸር፣ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ጤና ይስጥልን። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቤተ አማራ ሚዲያ አድማጭ ተመልካቾቻችን በያላችሁበት ሰላምታችን ይድረስ እያልን አሁን ለሰዓቱ መደመጥ ያለባቸውን መረጃዎች ይዘን ቀርበናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ሆኖ በደላንታ ወገንጤና ከተማ ትናንት የድሮን ጥቃት ተፈጽመዋል። የምስራቅ አማራ ፋኖ ዋና መሰረቱ ደላንታ፣ አምባሰል፣ ሀብሩ ወረዳዎች ናቸው። እነዚህ ሶስት ወረዳዎች ወታደራዊ መሰረት አድርገው የምስራቅ አማራ ፋኖ በሰሜንና ደቡብ ወሎ የተለያዩ ኦፕሬሽኖችን እያደረገ ይገኛል። ነበልባሎቹ በውጫሌ፣ በኩታበር፣ በደላንታ፣ በወረባቦ፣ በሀብሩ ወረዳ መርሳና ወልዲያ የአገዛዙ ጦርና ወዳደሩን ሚሊሻ ሲደመስሱት ሰንብተዋል። በኩታበር ወረዳ ወርቃሪያ ብቻ 113 በደቡብ ወሎ ከሚገኙ ሁሉም ወረዳዎች የተውጣጣ ሚሊሻ ተደምሰ ተሰዋል። በተሁለደሬ ወረዳ 27 የሚሊሻ አባላት ተገድለዋል። በአምባሰል ወረዳ 148 የሚሊሻ አባላት ወደ ግዳጅ የገቡ ሲሆን ከዚህ ውስጥ ግማሹ ተገድሎ ግማሹ ጠፍቶ አሁን የቀሩት 18 ብቻ ናቸው ተብሏል። ከሳምንት በፊት በውጫሌ ሐይቅ በነበረው ውጊያ ከ200 በላይ የአገዛዙ ወታደሮች ተደምስሰዋል። በደንካ ሚካኤል ብቻ በአንድ ጉድጓድ 8 የአገዛዙ ሰራዊት መሞታቸው ተነግረዋል። በዚህ የተበሳጨው ብልጽግና ንጹሐን ዜጎችን፣ ወጣቶች በገበያ ስፍራ፣ በቤተ ክርስቲያን፣ በመናኸሪያ፣ በሆቴልና ሬስቶራንቶችም እያሰቃየ ይገኛል። በአማራ
በአማራ ክልል በፋኖና በመከላከያ ሰራዊት መካከለ ጦርነት ከተጀመረ በኋላ ትናንት በደናን ተወረዳ ወገልጤ የተጣለውን ጨምሮ 61 የድሮን ጥቃት ደርሷል። በዚህም በርካታ አርሶ አደሮች፣ ተማሪዎች፣ የቤተክርስቲያን አገልጋዮች ተገለዋል። ብልጽግና የፋኖን ጦር ማሸነፍ አልቻለም። ከሰሞኑን አዲስ ስትራቴጂም ነድፏል። ከላይ በድሮን ከታች በከባድ መሳሪያ ህዝብን ማሸበር የሚል እቅድ አንዱ ነው። ሌላው በዋና ዋና የፋኖ አመራሮች ላይ የድሮን ጥቃት ማድረስ ነው። በሌላ በኩል የአማራ ነገር ቀድሞ የዘመነ በታሪኩ ሀገሩን ከፍ ያደረገ ላለንበት ስልጣኔ ጉልህ አሻራ ያስቀመጠ ፊደል ቀርጾ ያስተማረ ሀገርን በነገስታት ጥበብና በህዝብ ልጅ ፋኖ አስከብሮ የኖረ ሀገሩን የሚጠብቅ ህዝቡን የማያስገዛ ታሪክን ሳያዛንፍ ለህዝብ ያስተላለፈ ህዝብ ነው። ይህ ህዝብ ሀገር ሰላም ሆኖ እንድትቀጥል ያለውን ጥበብ በመጠቀም እየታገለ ያለ ነገር ነው። የዚህ ህዝብ እውነታና ሀቅ ያልተዋጠለትና የሚተናነቀው ወራሪና ጨፍጫፊ ኃይል በገዳዮቹ በኩል አማራን ለይቶ እንደ ህዝብ ሲጨፈጭፍና የመከራ ዶፍ ሲያዘንብበት ይውላል። በዘረኝነት ተኮትኩቶ ያደረውና በአማራ ጠላት የሰከረው ቡድኑ አማራ ሰርቶ በሰጠው ሀገርና ገንዘብ አማራን እያስጨፈጨፈና የጠላቻ ጥጉን እያሳየ ይገኛል። ሀገር በሰላም የማስተዳደር ችሎታም ሆነ ጥበብ የሌለው ይህ መንግስት ህዝብ የሚያነሳውን ጥያቄ በአፈሙዝ ዝም ለማስባል የሀገሪቱን ጦር በህዝብ ላይ የሚያዘምት በደም የጨቀየ ወንጀለኛ ነው። ነገር ግን የህዝብ መከራና ስቃይ ገፍቶ እዚህ ያደረሰው ፋኖ በየጦር ግንባሩ ድንቅ የሆነ ድል እየተቀዳጀ በአማራ ጥላቻ የሰከረውን ቡድን መዳረሻ አሳጥቶታል። የፋኖን በትር መቋቋም ያቃተው የብልጽግና ጦር ወደ ንጹሃን ህዝብ በማያቋርጥ መልኩ ከባድ መሳሪያ እየተኮሰ በድሮንም እየጨፈጨፈ ይገኛል። የአማራ ህዝብ ሆይ ከዚህ የበዛ መከራ የለምና ልጆችህን በነጻነት ለማሳደግ በማንነትህ የመጣን ቡድን በየቦታው እስከ ድል ብስራትህ ታገል ሲሉ የመረጃ ምንጮች መልእክታቸውን አስተላልፈዋል። በወቅታዊ ጉዳይ ላይ ከእናት ፓርቲ የተሰጠ መግለጫ። በምስራቅ አርሲ ሸርካ ወረዳ ቦሰሌ መድኃኔዓለምና ሴሮ ቅዱስ ሚካኤል ቤተክርስቲያን ህዳር 13 ቀን 2016 ዓ.ም በተፈጸመ ጅምላ ጭፍጨፋ 27 የኦርቶዶክስ ሃይማኖት ተከታይ ንጹሃን ዜጎች በአሰቃቂ ሁኔታ መገደላቸውን ከአካባቢው ነዋሪዎች ለመረዳት ችለናል። ይህም ጥቃት ቀጥሎ ህዳር 17 ቀን 2016 ዓ.ም ደግሞ 8 ሰዎች በተመሳሳይ መልኩ ሲገደሉ በድምሩ 35 የኦርቶዶክስ ሃይማኖት ተከታይ ንጹሃን ዜጎች መገደላቸውን አረጋግጠናል። በርካቶችም ከባድና ቀላል አካል ጉዳት እንደደረሰባቸው ታውቋል። በዚህ ጥቃት ነፍሰ ጡር ሴትን ጨምሮ ጨቅላ ህጻናት የተገደሉ ሲሆን 11 ሟቾች የአንድ ቤተሰብ አባላት ናቸው። በአካባቢው የኦርቶዶክስ ሃይማኖት ንጹሃን ዜጎች ላይ መሰል ጥቃት ሲፈጸም በ2016 ዓ.ም ለአራተኛ ጊዜ ሲሆን በአሁኑ ወቅትም በከፍተኛ ስጋት ውስጥ እንደሚገኙ ለማረጋገጥ ችለናል። በተለይ የአካባቢው ነዋሪ ራሱን ይከላከልበት የነበረውን ትጥቅ በመንግስት አመራሮች እንዲፈታ ከተደረገ በኋላ የተፈጸመው ጥቃት መሆኑ መላው ኢትዮጵያውያንን አሳዝነዋል። የአካባቢው የመንግስት አመራሮች በቀጥታም ሆነ በተዘዋዋሪ የዚህ የተቀናጀ የጅምላ ጭፍጨፋ ተባባሪ ስለመሆናቸው ከዚህ በላይ ማሳያ ሊኖር አይችልም። ባለፉት 5 ዓመታት በሌሎች የኦሮሚያ አካባቢዎች የደረሱት የጅምላ ጭፍጨፋዎች አልበቃ ብለው ዛሬም ይህንኑ እኩይ ተግባር በመዋቅራዊ አሰራር ማስፈጸም ያለንበትን አሳፋሪ ስርዓት ቁልጭ አድርጎ ያሳያል። ክቡር የሆነውን የሰው ልጅ ስር በሰደደ ጥላቻ ተጠምዶ ጅምላ ጭፍጨፋ መፈጸም በፈጣሪም ሆነ በህግ ፊት ፈጽመው ምህረት እንደሌለው ሊታወቅ ይገባል። ይሁን እንጂ ስርዓቱን እራሱ የጅምላ ግድያው አቀናባሪ በመሆኑ ለፈሰሰው ደም ፍትህ ይሰጣል ብለን አናምንም። ከዚህ ቀደምም ሲያደርግ አልታየም። ዛሬ በአርያም የሚጮሁ የጅምላ ግድያ ሰለባ የሆኑ ንጹሐን ዜጎችን ደም የጊዜ ጉዳይ ካልሆነ በቀር ፍትህ እንደሚያገኝ አንዳች ጥርጥር የለንም። በአማራ ክልል ዛሬ ከዳር እስከ ዳር የተቀጣጠለው ህዝባዊ አመፅ አንደኛው መንስኤ ለተከታታይ 3 አስርት ዓመታት በላይ ይህንን አይነቱን ጨምሮ በአጠቃላይ የዜጎች በማንነታቸው በጅምላ መጨፍጨፍ መሆኑ ሊሰመርበት ይገባል። የድርጊቱ አቀናባሪዎችና ፈጻሚዎች ከተጠያቂነት እንደማያመልጡ እየገለጽን ግጭት ጠማቂ አካላት ከኦርቶዶክስ ተዋህዶ ሃይማኖት ተከታዮች ላይ በደም የተለወሰ እጃችሁን እንድታነሱ አጥብቀን እናሳስባለን። ስለ ሃይማኖታቸው ህይወታቸው ያለፈውን ዜጎቻችንን ነፍስ እግዚአብሔር በገነት እንዲያሳርፍ በህይወት ለተረፉ ቤተሰቦቻቸው መጽናናትን እንዲሰጥን እንመኛለን ሲል እናት ፓርቲ መልእክቱን አስተላልፈዋል። በአማራ ክልል የተፈጠረውን ችግር በጦርነት መፍታት አይቻልም ስንል ለጠቅላይ ሚኒስትር አብይ ነግረናቸዋል ሲሉ ማይክ ሀመር ገለጹ። የአሜሪካ የታችኛው ምክር ቤት ኮንግረስ የውጭ ጉዳይ ኮሚቴ፣ የአፍሪካ ጉዳዮች ንዑስ ኮሚቴ በኢትዮጵያ ተስፋ ወይን ስጋት የአሜሪካ ፖሊሲ ሁኔታ በሚል ርዕስ ትናንት ሐሙስ ህዳር 20 ቀን 2016 ዓ.ም የሚመለከታቸውን የሀገሪቱ ባለስልጣናትን ጠርቶ ምስክርነት ሰምተዋል። የኮንግረሱ የአፍሪካ ጉዳዮች ንዑስ ኮሚቴ በነበረው ፕሮግራም የአሜሪካ የአፍሪካ ቀንድ ልዩ ልዑክ ማይክ ሀመር እና የዩኤስኤድ የአፍሪካ ረዳት አስተዳደር ቴይለር ቤከልማን ተገኝተው ገለጻ የሰጡ ሲሆን ከአባላቱ ለተነሱ ጥያቄዎች ምላሽም ሰጥተዋል። የኮንግረስ የውጭ ጉዳዮች የአፍሪካ ጉዳዮች ንዑስ ኮሚቴ ሰብሳቢ የሆኑት ጆን ጄምስ በትግራይ ተካሂዶ የነበረውን ጦርነት፣ በአማራና ኦሮሚያ ክልሎች ላይ በመካሄድ ላይ ያለው ግጭት እንዲሁም የጠቅላይ ሚኒስትሩ በቀይ ባህር ዙሪያ የወደብ ተጠቃሚነት ጋር በተያያዘ ያደረጉትን ንግግር በመጥቀስ የኢትዮጵያን ሁኔታ እጅግ እንደሚያሳስባቸው አስታውቀዋል። በአማራ ክልል በፋኖና በፌዴራል መንግስት ወታደሮች መካከል ያለውን ግጭት ለማስቆም የአሜሪካ መንግስት እየጣረ ነውን ተብለው የተጠየቁት ማይክ ሀመር አሁን የሚል ምላሽ
ምላሽ ሰጥተው ባለፈው ሳምንት በአዲስ አበባ ከተቀላይ ሚኒስተሩና ከከፍተኛ አማካሪዎቻቸው ጋር በተገናኘንበት ወቅት በአማራ ክልል ያለውን ችግር በወታደራዊ መንገድ ምንም አይነት መፍትሄ ማምጣት እንደማይቻል ገልጸንላቸዋል። ሰላማዊ ድርድር እንዲጀምሩ መክረናቸዋልም ብለዋል። አማራ ከ30 አመት በላይ በታቀደና ስለይት በተሰራበት መልኩ ከመድር እንዲጠፋ ሀገርን በመግዛት የተፈራረቁ መንግስታት ዕውቀታቸውን ሁሉ የተጠቀሙት አማራን ለማጥፋት ሴራ በመቀመር ነው። ነገር ግን አማራ እየገደሉት የሚበዛ እየገፉት የማይወድቅ እየረሸኑት የጸና ነገር ነው። ኢትዮጵያ አሁን ለዓለም ባስተዋወቀቻቸውና በመትኮራባቸው ታሪኮችና ሀገር ባላት መልካም ነገር ሁሉ ቀዳሚውን ድርሻ ይወስዳል። አማራ በስልጣኔና በስነ ልቦና ጽናት በልጦ ስለተገኘ ሀገርን እንደራሱ ስለወደደ በሄደበት ሁሉ የተደገሰለት ሞት ነው። በተለያዩ የሀገራችን ክፍሎች በተለይ በኦሮሚያ ክልል አማራን ለማጥፋት ታቅዶና በጀት ተበጅቶለት የሚሰራ የአማራ መኖር የሚያመው ብዙ ኃይል አለ። ይህንን መከራ እየተቀበለ ባለው በአማራ በህዝብ ገንዘብ እዚህ ደርሰው በህዝብ ድምፅ ስልጣን ይዘው ህዝብ አስተምሮ አክብሯቸው እዚህ የደረሱ የእምነት አባቶች፣ የሀገር ሽማግሌዎች፣ ፖለቲከኞች አማራ በማንነቱ እየተመረጠ ሲገደል፣ ለሰው ልጅ በማይመስል አሰቃቂ ድርጊት ሲረሸን፣ ዝም ብላችሁ ዛሬ ለማስታረቅ ለመሸምገል የምትመጡ መጀመሪያ እንደ ሰው አስባችሁ ከእውነት ጋር ቁሙ ይላሉ የመረጃ ምንጮች። አማራ የከፈለው መከራ ያሳለፈው ስቃይ ታሪክ ከትቦ አይዘልቀውም። በምድር ከባዱን ሁሉ ግፍ አስተናግዷል። ተረሽኗል፣ በር ተዘግቶበታል፣ ተቃጥሏል። እናት ከልጇ ፊት ሆዷ ተዘርግፏል፣ አራስ ህፃኗም ተገሏል። መከራ እስከ ድንበሩ ያየው ይህ ህዝብ ከከፈለው መከራ ብዛትና አሁንም እየደረሰበት ካለው ግፍ ተምሮ ዛሬ ላይመለስ ነፍጥ አንግቦ ለነፃነቱ ይዋደቃል። እየደረሰበት ካለው በደልና መከራ በላይ ጦርነት ሊያመጣው የሚችለውን ህመም አይኖርም። ሀገር ይመራል ተብሎ የተቀመጠው መንግስት ንጹሐን ላይ የሚተኩሱ ሰብል የሚያቃጥሉ ሴት የሚደፍሩ የእምነት ተቋማት የሚያቃጥሉ የሰብአዊነት እንጥፍጣፊ የሌላቸው በአማራ ጥላቻ ሰክረው ደም የሚያፈሱ አሰማርቶ ህዝብ እንደ ህዝብ በሚያልቅበት ሰዓት ለአማራ ትግል እንቅፋት የምትሆኑ እንድትጠነቀቁ የመረጃ ምንጮች መልእክታቸውን አስተላልፈዋል። አማራ የመከራ ቋት ተንዶ ለነፃነቱ የሚከፍለውን መስዋዕትነት ሊከፍል ተነስቷል። ህመም የቀሰቀሰው ትውልድ በደል ገፍቶ እዚህ ያደረሰው ህዝብ ድልና ብስራት ወዳለበት ጎዳና ጉዞ ጀምረዋል። የተወደዳችሁና የተከበራችሁ የቤተ አማራ ሚዲያ አድማጭ ተመልካቾቻችን ለሰዓቱ ያዝንላችሁ ዘገባዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችን ላይክ፣ ሸር፣ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ጤና ይስጥልን።